በተለያዩ የጉምሩክ ኬላዎች ላይ ለረጅም ጊዜ ቆሞ የነበሩ የምግብ ዘይት የጫኑ ተሽከርካሪዎች ከትላንት ጀምረው ወደ አዲስ አበባ በመግባት እያራገፉ መሆኑን የንግድ ቢሮ ገለጸ። ቢሮው በዛሬው ዕለት ብቻ እያንዳንዱ 2200 ካርቶን መያዝ የሚችሉ 17 ተሳቢ የጭነት ተሽከርካሪዎች የምግብ ዘይት በመርካቶ እያራገፉ መሆኑን አንስቷል። ይስማው አደራው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ይስማው እንደምን ዋልህ? በስፍራው ነው የምትገኘው? ያለው ሁኔታ ምን ይመስላል? ምን ያህል በኗሪዎቹ ኑሮ ውስጥም የሚቀይረው ነገር አለና በተለይ ደግሞ በንግዱ ማህበረሰብ ውስጥ ያለው መረጃ ብታጋራ። አመሰግናለሁ በረከት። እንግዲህ እንደሚታወቀው የመንግስት የማክሮ ኢኮኖሚ ማሻሻያ ማድረጉን ተከትሎ ተገቢ ያልሆነ የምግብና ሌሎች የሸቀጥ ዋጋዎች ላይ ጭማሪዎችን መስተዋላቸውን እናስታውሳለን። ከዚህ ውስጥ ደግሞ የምግብ ዘይት አንዱ ነው። ይህ የምግብ ዘይት የዋጋ ጭማሪ የተስተዋለበት አንደኛው ምክንያት ግን ይሄ የማክሮ ኢኮኖሚ ማሻሻያው ሳይሆን፣ ምክንያቱም እሱ ምክንያታዊ የሆነ ጭማሪ ሊያመጣ የማይችል እንደሆነ ነው ሲነሳ የነበረው። ነገር ግን ደግሞ በኬላዎች ላይ በተለያዩ በታክስና በተለያዩ ከቀረጥ ጋር በተያያዘ በረጅም ጊዜያትን የቆዩ የምግብ ዘይትን የያዙ ተሽከርካሪዎች መኖራቸው ነው እጥረቱን ፈጥሮት የቆየው የሚሉ ሀሳቦች ናቸው ሲነሱ የነበረው። እንግዲህ እነዚህን ችግሮች ለመፍታት መንግስት በወሰደው ቁርጠኝነት ከጉምሩክ ኮሚሽንና የንግድ ቢሮ ኃላፊዎች እንዲሁም ደግሞ ሌሎች የመንግስት የሚመለከታቸው አካላት በጋራ በመሆን ለችግሩ መፍትሄ በመስጠት እነዚህ ተሽከርካሪዎች በተለይም የምግብ ዘይት ይዘው በእነዚህ ኬላዎች ላይ ቆመው የነበሩ ተሽከርካሪዎች ወደ አዲስ አበባና ወደ ተለያዩ የክልል ከተሞች ገብተው ይህን የምግብ ዘይት ማራገፍ እንዲችሉ የተደረገበት ሁኔታ ነው ያለው። እንግዲህ ዛሬ የምንገኝበት የመርካቶ ገበያም እነዚህ የምግብ ዘይቶች እየተራገፉ ያለበትን ሁኔታ ነው ስንመለከት የነበረው። የአዲስ አበባ ንግድ ቢሮ ኃላፊዎችና ሌሎችም እዚሁ ተገኝተው መረጃዎችንም ሲያጋሩን ነበረ። እንዲሁም ደግሞ በንግዱ ዘርፍ ላይ የተሰማሩ በተለይም የምግብ ዘይት ላይ የተሰማሩ ነጋዴዎችንም ለማነጋገር ሞክረን ነበር። ያለው ሁኔታ ምን ይመስላል፣ እጥረቱ ምን ይመስል ነበር፣ የዋጋ ጭማሪውስ ከምን የመጣ ነው የሚሉ ሀሳቦችንም አንስተንላቸው ነበር። ነገር ግን ደግሞ እነዚህ ችግሮች ከተፈቱ በኋላስ አሁን ላይ ምን አይነት ለውጥ አለ የሚለውንም እንዲሁ አብረን አንስተንላቸው ነበረ። እኛም ተዘዋውረን ስንመለከት ነው የነበረው። እንግዲህ በትላንትናው ዕለት ብቻ 10 ተሳቢዎች እያንዳንዳቸው ከ2200 ካርቶን በላይ የሚይዙ ባለ 3 እና ባለ 5 ሊትር የምግብ ዘይቶች ሲራገፉ መዋላቸውንም ለመረዳት ችለናል። ዛሬም ደግሞ እየተዘዋወርን በተመለከትንበት ከ15 በላይ ተሳቢዎች፣ ወደ 17 የሚጠጉ ተሳቢዎች በዚህ በመርካቶ ገበያ ላይ የምግብ ዘይት እያራገፉ ያለበትን ሁኔታ ተመልክተናል ማለት ነው። እነዚህ የምግብ ዘይቶች መራገፍ ሲችሉ በማህበረሰቡ ህይወት ላይ ወይም ደግሞ የምግብ ዘይት አቅርቦቱ ላይ የተፈጠረውን ችግር ከመፍታት አንጻር ምን አይነት አስተዋጽኦ ይኖራቸዋል የሚሉትን ከነጋዴዎችም እንዲሁም ደግሞ ከንግድ ቢሮ ኃላፊዎችም ጋር ቆይታ አድርገን ተነጋግረን ነበረ። እንግዲህ ነጋዴዎችም ያሉ ምንድን ነው፣ ከዚህ በፊትም ውጥረቱ የተከሰተው እነዚህ ተሽከርካሪዎች መያያዛቸው ነው እንጂ ከማክሮ ኢኮኖሚው ማሻሻያ ጋር ተያይዞ የመጣ ለውጥ አይደለም የሚሉ ሀሳቦችን አንስተውልናል። ነገር ግን ደግሞ አሁን ላይ መራገፉን ተከትሎ ገዢ የለም የሚል ሀሳብ ነው እንደውም ሲያነሱልን የነበረው። አሁን ላይ ገዢዎች ወደኛ መጥተው ከፍተኛ የሚባለው የምግብ ዘይት ኦማር የሚባለው ከ1100 ብር የማይበልጥ ዋጋ እንዳለውና ሌሎቹም ደግሞ ከዚያ በታች እስከ 990 ብር ድረስ ያለበት ሁኔታ እንዳለ በችርቻሮም የሚሸጥ በዚህ መንገድ እንደሆነ ነው ሲያነሱልን የነበረው። አሁን ላይ ሁሉም ሰው እዚህ መርካቶ እየመጣ መግዛት የሚችልበትንና እንዲሁም ደግሞ አከፋፋዮችም ደግሞ ወደ ተለያዩ የችርቻሮ ሱቆች የሚያከፋፍሉበት እድል መኖሩም ነው ያነሱልን። የንግድ ቢሮ ኃላፊውም እንግዲህ የአዲስ አበባ ንግድ ቢሮ የተለያዩ ቁጥጥሮችን ከማድረግ እንዲሁም ደግሞ እርምጃዎችን ከመውሰድ ጎን ለጎን እንደዚህ ግብዓት አቅርቦት እጥረት እንዳይኖርም ደግሞ ግብዓት የሚኖርበትን እድል ከመፍጠር አንጻር እንደነዚህ አይነት እድሎችን የመፍጠር ሁኔታም እንዳለ ሲነሳ ነበረ። ለዚህ ደግሞ እነዚህ ለረጅም ጊዜ በእነዚህ ኬላዎች ላይ ቆመው የነበሩ ተሳቢዎችን በተለይም የምግብ ዘይት ይዘው ቆመው የነበሩትን ወደ ከተማዋና ወደ ተለያዩ ክልሎች እንዲደርሱ ከማድረግ አንጻር በርካታ ስራዎች እየተሰሩ እንደሆነ አንስተውልናል። በተደረገ የቁጥጥር ስራም በዚህ ሂደት ውስጥ ቁጥጥርም ስለሚያስፈልግ ከዚህ በፊትም በተደረጉ የቁጥጥር ስራዎች ከ769 በላይ የሚሆኑ የንግድ ተቋማት ላይ እርምጃዎች መወሰዳቸውንም አንስተውልናል። ከዚያ ባለፈ ግን እርምጃዎች መውሰድ ብቻውን በቂ ስላልሆነ እነዚህ ግብዓቶችንም የማቅረብ ስራዎች ሌላኛው እርምጃ እንደሆነ ነው ሲያነሱልን የነበረው። ከዚህ አንጻርም አሁን የተጀመሩት እነዚህ የምግብ ዘይት የማቅረብ ሁኔታዎች መንግስትም ያስታወቀው አለ። በተለይም ከ14000 ሊትር በላይ የምግብ ዘይት ማቅረብ እንደሚችል ሲያነሳ ነበረ። ከዚያ ጎን ለጎን ደግሞ እነዚህ ተሽከርካሪዎች የቆሙትን ወደ ከተማዋ እየገቡ ማራገፍ የሚችሉበትና ወደ ክልሎችም እንዲሰራጭ የማድረጉ ስራ በትኩረት የሚሰራና ቀጣይነት ያለው እንደሆነም ነው ሲያነሱልን የነበረ። በዚህ ብቻ ሳይሆን በሌሎችም የሰብል ምርቶች ላይ በተለይ
በተለይም ጤፍ እንግዲህ እንደምንሰማው እንደምናየው የዋጋ ጭማሪዎች እየተሰሙ ነውና ይሄ ተገቢ ያልሆነ ነው። በተለይ ከተማ አስተዳደሩ የገነባቸው በአራቱ ማቅጣጫዎች የሽያጭ ማዕከላት ወይም ደግሞ ገበያዎች አሉ። በእነዚህ ገበያዎች ላይ ጤፍ ከ12500 ብር ደረጃ አንድ የሚባለው ጤፍ እየተሸጠ ያለበት ሁኔታ እንዳለም ነው ሲያነሱልን የነበረው። እንግዲህ ከተማ አስተዳደሩ እንደ ሀገርም መንግስት እየወሰደ ያለው ቁርጠኝነት በዚህ በማክሮ ኢኮኖሚ ማሻሻያ ውስጥ ምንም አይነት የዋጋ ጭማሪ የሚያመጣ አይነት ሁኔታ ስለሌለ ባለበት ሁኔታ የምርት አቅርቦቱን እየጨመሩ ቁጥጥር በማድረግ ገበያውን የማረጋጋት ስራ እንደሚሰራ ነው ሲነሳ የነበረው። በረከት